ላንተ አሁን ያለንበት ሁኔታ ምንድነው? ሁሉ ወንጀል ሰርተ ገለ አሰቃይ ታባረ ሌላ ሰው ተክተ በቤቱ ከዛ ኋላ ሪፈንድ ማድረጋለሁ ማለት ይሄ አስቀያሚ የሆነ ስላቅ ነው። የፈታ ነው የመጣው ማለት ደረጃ ትክክል ትክክል ነው ማለት ህገ መንግስት ይፈታል ካለ እና በምን ሊፈታ ነው? ስለዚህ ከዚህ አንፃር ህገ መንግስቱ ተግባራዊ የሆነ ነው በስራ ላይ አለ ማለት እንችላለን። አንድ ክልል ያከለ ሲወር እንዴ ፌደራል መንግስቱ ምን እንደሚጠብቀው በቀጣይስ አሁን የተፈጠረው ሰላምን በዘላቂነት ማስቀጠል ይቻላል ብለ ታስባለህ? ማለት መጀመሪያ መንግስት ከሆነ ማድረግ ያለበት ህግ ነው ማስከበር ያለበት መጀመሪያ እንዴ ያደረጉ ሊቀጡ ነው የሚገባቸው መጀመሪያ ይገደሉበትን ያፈናቅሉበትን ያሰቃዩበትን ይቀጣሉ። ስለ ይሄን ምንለው ለፌደራል መንግስት ብቻ አይደለም ለሁሉም አካላት ለሁሉም ነው። አሁን በዚህኛው ተጠቀማለሁ የሚለው ነገ በዚህኛው ያለቅሳል። እቺ ፕሬዚደንት ራሱ ላይ ትመጣለች በርግጠኛነት ማለት ነው። ይሄ ህገመንግስት ሪኮግናይዝ መደረጋለሁ። አዎ ጦርነት ሲቀሰቅሱ የነበሩ ጦር ቀቅለን ብላቸው አርደን ብላቸው ሰይጣኖች ናቸው ሲሉ የነበሩ የት ነው ያለው? አረ ራሳቸው እኮ ተበልቷል። አንዳንዶቹ የተቀሩ ይኖሩ ይችላሉ። በትግራይ በኩል የግዛት አንድነት መከበር አለበት በህገ መንግስቱም በስምምነቱ እንደተቀመጠው ህገ መንግስቱ በሚያዘው መሰረት መከበር አለበት የሚለው ጥያቄ ስምምነቱ ማዕከልና ያረገ ነው ወይ? ሁለተኛ ህገ መንግስታዊ ነው ወይ? አንድ ሀገር ሊቆም የሚችለው ወደ ዲሞክራሲ ወደ ሰላም ወደ ተሻለ ነገር ሊሄድ የሚችለው ህገ መንግስታዊ ስርዓት ሲያከብር ብቻ ነው። ህገ መንግስታዊ ስርዓቱ ችግር ካለ ሰው እሱ እንዴት አድርገን አርመዋለን የሚል ሌላ ክርክር ነው የሚሆነው። የሆነ ስርዓት ግን ህገ መንግስቱ ከማፍረስ ከህገ መንግስቱ ውጪ ባለው መንገድ ይጠቀማል የሚል ግምት የለኝም። አልቲሜትሊ ሊመስለው ይችላል ሄዶ ሄዶ ግን የት እንደሚያቆም አይታወቅም። አሁን ጦርነቱ እንዴት ነው የጀመረው? አሁን ያለንበት ሁኔታ ልታዩት ይችላል። ሶ የተንከባለለ ሌላ ችግር እየፈጠረ የት እንደምታቆም አታውቁም። መጨረሻ ለራስህ ሊበላህ ይችላል ብዬ ነው ማስበው። ህገ መንግስቱ ወደ ስራ ይመለስ ወደ ነበረበት ይመለስ። በህገ መንግስቱ መሰረት ኮንስቲቱሽናል ኦርደር ነው አጠቃላይ ነው። አዎ ዘ ሪስቶሬሽን ኦፍ ኮንስቲቱሽን ሲባል ቤዚክ ኢንተንቱ ብዙ ነገር አለው ውስጡ ላይ ግን ዋናው ኮንስቲቱሽናል ስታተስ ኮ አንቴ ነው። ወደ ህገ መንግስት የተቋቋመ ተቋም ህገ መንግስት የተቋቋመው ክልሎች ወደ ነበሩበት ይመለሱ ጥያቄ። ይሄ ደግሞ በግልጽ የውሉ አካል የህገ መንግስቱም አካል ነው። የማንም ዓለም የሚደግፈው ነገር ነው። አሁን የሆነው ስታየው አንድ ክልል ከፌደራል መንግስት ጋር ሆኖ ሌላ ክልል ሲወር ሌላ ክልል ወሮ እዛ የነበረው ህዝብ ገድሎ አፈናቅሎ አሰቃይቶ መሬቱ ወስዶ ሀብቱ ወስዶ ሁለት ዞን እኮ ነው እንዲህ አድርጎ ሲያበቃ ከዛ በኋላ ደግሞ ይሄ ችግር የሚፈታው በሪፈረንደም ነው ስትል እኔ በጣም አስቀያሚ የሆነ ስላቅ ነው። ማትከከደከው በኋላ ለምንድን ነው ሪፈረንደም ታደርገው? ገለ አሰቃይ ታባረ ሌላ ሰው ተክተ በቤቱ ከዛ በኋላ ሪፈረንደም አደርጋለሁ ማለት ይሄ ስላቅ ነው። ማለት መጀመሪያ መንግስት ከሆነ ማድረግ ያለበት ህግ ነው ማስከበር ያለበት መጀመሪያ እንዲህ ያደረጉ ሊቀጡ ነው የሚገባቸው መጀመሪያ ይገደሉበትን ያፈናቅሉበትን ያሰቃዩበትን ይቀጣሉ። መቀጣት ብቻ ሳይሆን ከቦታው ይወጣሉ። ወጥተው እነዚህ ደግሞ ካሳ ተከፍሏቸው ማቋቋሚያ ተሰጥቷቸው ቤታቸው እንዲገቡ እና ይሄ ደግሞ ሴኩሪቲ ባለበት ዋስትናም ያለበት እንዲሆን ነው የሚፈለገው። መሆን የነበረበት እንደዛ ነው። ኦርደርሊ መሆን የነበረበት ይሄ ነው። ህጉም እንደዛ ነው። አዎ ግልጽ ነው። ምንም ጥያቄ የለው። አንድ ክልል በምንኛውም በህገ መንግስቱ አሰራር አንድ ክልል ሌላ ክልል ሲወር እንዴ ፌደራል መንግስቱ ምን እንደሚጠብቀው? ኢንፋክት ያኔ የነበረ እብደት እሺ ሆኗል እንበለው ከዛ በኋላ እኮ ማስተካከል አለበት እንጂ ይሄ እንደ ህገ መንግስታዊ ቅቡልነት ወስዶ ይሄ ደግሞ የሚያርምበት መንገድ በተሳሳተ መንገድ ችግሩ በሚፈታ ሳይሆን ችግሩ በሚያባብስ ፈታዋለሁ ሲል እኔ
ይሄ ልክ አይደለም ብቻ አይደለም ይሄ በሂደት የሚፈጠረው ችግር አሁን ሁሉ የማይታየው ሰው ሊኖር ይችላል አሁን በዚህኛው ተጠቀማለሁ የሚለው ነገ በዚህኛው ያለቅሳል ምክንያቱም ይሄ ፕሬዚደንት አዎ ፕሬዚደንት ነው ይሄ በኃይል አንድ ክልል ወረህ ህዝቡ አፈናቅለህ ገድለህ መረቱ ይዘህ በሪፈረንደም ይሄን ፈታውለው ብለህ ስታስብ እቺ ፕሬዚደንት ራሷ ራሱ ላይ ትመጣለች በርግጠኛነት ማለት ነው ምክንያቱም ያኔ ደሞ ምናገርበት አፋኛ ነው ራሱ ያደረገው ፕሬዚደንት ያስቀመጠበትን ነገር ኋላ ይሄ የህገ መንግስት አይደለም ትክክል አይደለም ሊል የሚችልበት ምላስ አፍ አይኖርም የሆነው ሁሉ እኮ እንደዛ ነው አይደል ከዚህ በፊት ያለው ከዚህ ውጪ ያለውን ሁሉ ካየነው እኮ ያደረጉትን በሙሉ ጦርነት ሲቀሰቅሱ የነበሩ ቀቅለን ብላቸው አርደን ብላቸው ሰይጣኖች ናቸው ሲሉ የነበሩ የት ነው ያለው አይደል ራሳቸው እኮ ተበልተዋል አንዳንዶቹ የተቀሩ ይኖሩ ይችላሉ ይሄ ደግሞ አሁን ያለውን በመጀርም መራደጃ ማለት ይሄ ህገ መንግስታዊ ነው የተደረገው ነገር ይሄ ህገ መንግስታዊ ሪኮግናይዝ መደረግ አለበት አዎ ሪኮግናይዝ መደረግ አለበት መጀመሪያ በኃይል አንድ ክልል ወረህ ህዝቡን አፈናቅለህ ገድለህ የሁሉም አትሮሲቲ ፈጽመህ የአሜሪካ ሴኔት ሳይቀር የተናገረበት የአሜሪካ የውጭ ጉዳይ ሚኒስትር የተናገረበት ዓለም በሙሉ የሚያውቀው የሁሉ ወንጀል ሰርተህ እንዴ መምጣህ አለበት ተጠያቂነት ነው ማለት መጀመሪያ መምጣህ አለበት ተጠያቂነት ነው እዚህ እዚህ ጋር አትሮሲቲ የፈጸሙ ሰዎች ተጠያቂ መሆን አለባቸው ምክንያቱም ከዛ በኋላ ህግ ህገ መንግስታዊነት ስርዓት የሚመጣ ከሆነ እነዚህ ሰዎች ይጠየቃሉ ከዛ ወደ ስታትስ ኳ አንቴ ይመጣል እንጂ ስንት ሰው ገድለህ ማለት በሪፈረንደም ከገደልከው በኋላ ሪፈረንደም እኮ ሊያደርግ አይችልም ቦት ሊያደርግ ይችላል እንዴ የተገደለ ሰው ገድለዋል እኮ ማለት ይሄ ኖርማል ነው ስለዚህ ከዚህ በኋላ አይ ይሄ አከራካሪ ቦታ ነው እና ፌደራል መንግስቱ ይዟል ከዛ በኋላ ሪፈረንደም ይደረጋል ማለት አስቀያሚ የሆነ ስላቅ ትክክል አይደለም ማለት ህገ መንግስቱ ማይደግፈው ከዛ በኋላም በአገሪቱ ሊያመጣው የሚችለው ጦስ ከባድ ነው ብዬ ነው የማስበው አያቆም እዚህ ውስጥ የተፈጸመው ፕሬዚደንት ነው ከዛ በኋላ ኃይል አለኝ የሚል ሁሉ ይሄን ለዘላለም ያደረገው ይኖራል ከዛ በኋላ ደግሞ ያ እንትን ነው የሚሆነው ህገወጥነት አሰራር ነው አርገዋል እኮ ፕሬዚደንት ማለት አንዴ ተቀበለ ለራስ ጥቅም ሲል ያደረከው ነገር በራስ ላይ ሲፈጽም አይ ልትላችልም እኮ ስለዚህ ከዚህ አንፃር ህገ መንግስቱ ተግባራዊ የሆነ ነው በስራ ላይ አለ ማለት እንችላለን ምንም ይሄማ ይሄ ህገ መንግስታዊነት እኮ ነው ስራው ራሱ ህገ መንግስቱ የሚያፈርስ እኮ ነው እንጂ የትኛውም አሰራር በህገ መንግስቱ ውስጥ የፌደራል መንግስት የሆነ ተሪቶሪ የሚቆጣጠርበት ህግ የለም ተሪቶሪዎቹ የሚቆጣጠሩት ክልሎች ናቸው ሰው የህገ መንግስታዊ ጥያቄ ካለ ደግሞ የሚፈታበት ስርዓት አለ አሁን ማነው በፕሪቶሪያ አግሪመንቱ አንዳንዶች ምን ይላሉ አከራካሪ ቦታዎች ተወለው አይደለም ኦፍኮርስ አከራካሪ ቦታዎች የሚል አለ አንደኛ ነገር ለየትኛው ቦታ እንደሆነ አይናገርም በግልጽ አያስቀምጥም ሁለተኛ ትክክል ነው አከራካሪ የሆነ ቦታ ህገ መንግስት ነው የሚፈታው እና በምን ሊፈታ ነው በመህር ደረጃ ችግር ያለበት ነገር አይደለም በህገ መንግስት ነው የሚፈታው ድሮም እንደዛ ነው የተፈታ ነው የመጣው በመህር ደረጃ ትክክል ትክክል ነው ማለት በህገ መንግስት ይፈታል ካለ እና በምን ሊፈታ ነው ማለት መጻፉም አስፈልጋ ያልነበረም ቢጻፍም ችግር የለውም ብየ ነው መስሎኝ ግን ህገ መንግስቱም እንደሚለው ነው ጥያቄ የሚሆነው ህገ መንግስቱም እንደሚለው ህገ መንግስቱ ያ ህገ መንግስቱ የሚለው ክልሎች አሉ የተፈጠሩ በህገ መንግስት መሰረት የተፈጠሩ ክልሎች አሉ አሁን በክልሎች ላይ ሁለት አይነት የህገ መንግስት ጥያቄ ሊነሳ ይችላል አንደኛው የድንበር ጥያቄ የሚባለው ነው የድንበር ጥያቄ የሚባለው አንድ ክልል ከሌላኛው ክልል የሚያከራክር ቦታ አዋሳኝ ቦታ ማለት ነው ሊሆን የሚችለው ይሄን የሚፈታበት በግልጽ ህገ መንግስቱ አስቀምጧል በሁለቱ ክልሎች ንግግር ሊፈታ ይችላል ያ ካለው ደግሞ ሃውስ ኦፍ ፌዴሬሽን ኢንተርቬን አድርጎ ሊፈታው ይችላል ይሄ ደግሞ በፕራክቲስም የነበረ ነው ደው ላይ በኦሮሚያና በሲዳማ ላይ የነበረ ክርክር በዚህ የተፈታ የባውንደር ዲስፒዩት ነበር ሁለተኛው ያለው ሊነሳ የሚችል ጥያቄ የማንነት ጥያቄ ነው
ማነት ጥያቄ ማለት ቋንቋይ ከበርሊ ማነቴ ከበርሊ የራሴን በራሴ እንደ አስተዳደር ይፈቀድል የሚሉ ጥያቄዎች ናቸው። ይሄ አንድም በሕገ መንግስቱ የተቀመጠ ሁለተኛ በፕራክቲስ ራሱ የዳበረ የስልጤ ጉዳይ ብንወስድ ለምሳሌ ስልጤ ከ1997 በፊት ስልጤና ጉራጌ አንድ ሆኖ ነበር። አንድ ዞን ነበር። አዎ ጉራጌ ነው እንጂ ስልጤ ይባል አይታወቁ ነበር። ከዛ 1997 ላይ እኔ ስልጤ ነኝ የሚል ጥያቄ መጣ። ከዛ በኋላ የስልጤ ጥያቄ ይዞ ወደ ፌዴሬሽን ምክር ቤት መጣ። የፌዴሬሽን ምክር ቤት ምንም ለወሰነ የፌዴሬሽን ምክር ቤት ይሄን ጉዳይ የማየት ስልጣን የለውም። በመጀመሪያ ደረጃ ማየት ስልጣን ያለው ክልሉ ነው። ክልሉ ይሄን ጉዳይ ክልሉ የክልሉ የተወካዮች ምክር ቤት ጉዳዩ ይፍታውና ከዛ በኋላ ቅሬታ ካላችሁ ነው የምትመጡት ተብሏል። ከዛ በኋላ ተመለሱ። በ2000 ዓመተ ምህረት የክልሉ የደቡብ ህዝቦች የሚባለው ምክር ቤት ሰምሃው ተገቢ ባልሆነ መንገድ ስልጤ የሚባል ማንነት የለም ብሎ ወሰነ። ከዛ ሆነ ይሄን ቅሬታ ይዘው ይግባይ ማለት ወደ ፌዴሬሽን ምክር ቤት መጡ። የፌዴሬሽን ምክር ቤት ህዝበ ውሳኔ አካሄደ። ስለው ስልጤ የሚባል አስተዳደር ፈጠረ ማለት ነው። ምን የማንነት ጥያቄ ከሆነ ከአንድ ክልል ወደ ሌላ ክልል እንድትሻገርም ግዴታ እንደዛ የሚባል ስርዓትም የለም። ባለህበት ነው መብት የሚሰጠው። የቅማንት ጉዳይ ከወሰድ እንደዛ ነው። የማንነት ጥያቄ አነሱ። ቅማንት የሚባል ብሔር አለው የለም አለ። ስለዚህ የትኛው ይሁን አስተዳደሩ በህዝበ ውሳኔ ተወሰነ። የማንነት ጥያቄ አለ ቢባልም እንኳ አንደኛ መጀመሪያ የሚታየው በክልሉ ነው። ሁለተኛ አለ የሚባል የማንነት ጥያቄ ካለ የሚቀርብበት ስርዓት አለው፣ የሚወሰንበት ስርዓት አለው። መጨረሻ ደግሞ የሰልፍ አድሚኒስትሬሽን ኢሹ ነው የሚሆነው። የመብት ጉዳይ ነው የምናወራው እንጂ የግዛት አይደለም። ምክንያቱም በግዛት የተመሰረተው አገሪቱ በህዝቦቹ ሉዓላዊነት ነው የተመሰረተው። ስለዚህ ጠቅልሎ ወደ አንዱ ክልል መውሰድ እንደዛ የሚባል የህገ መንግስት ስርዓት የለም። ህገ መንግስቱ ያሉ ክልል ሊፈጠር ይችላል። እኔ እንደገባኝ አሁን ህዝቡ የመብት የማንነት ጥያቄ ካነሳ ባለበት ክልል ውስጥ ነው የሚከበርለት። ያ ይሄ እኮ የነበረ ህገ መንግስቱም የነበረ ነገር ነው ማለት ብዙ ቦታዎች ላይ እየተፈጸመ ይመጣ ለ30 ዓመት እየተፈጸመ ይመጣ ነገር። በአማራ ክልል ለምሳሌ የኦሮሞ ከሚሴ ዞን አለ፣ ልዩ ዞን። እሱ መጀመሪያውንም ነው መጀመሪያ ወደ ኦሮሚያ መሄድ ይችል ነበር አይደል? ሁሉ ማንነት ወደ አንድ ነው የሚጠቀለው ቢባልም እንኳን ወደ ኦሮሚያ መሄድ ይችል ነበር አይደል? ግን ደግሞ አማራ ክልል ሆኖ የራሱ መብት እንዲጠበቅ ማን፣ ምክንያቱ ህገ መንግስቱ የሚለው መብት እንዲጠበቅልህ ነው በዋናነት እንጂ ሁሉ ብሔር ያለው አንድ ክልል ላይ እንዲመጣ ግዴታ አይደለም። ቢኖርም እንኳ ይሄ ቢኖር ነው አሱም እያደረግን ነው እንጂ እንደዛ አይነት ጥያቄ እንደሌለው እኮ የምታውቀው። የማንነት ጥያቄ ቢኖረው እኮ ለምን ታባረዋለን? ማንነት የሚለው እኮ ሰው ነው፣ እዛ ያለው ሰው እኮ ነው። መውሰድም አያስፈልግም። እሱ ራሱ ጥያቄ ማቅረብ እንዲችል እድሎ የምትሰጠው እንጂ ራሱ ሂደ አትገድለው፣ ራሱ ሂደ አታፈናቅለው። 1 ሚሊዮን ምናምን አፈናቅለህ ቦታው የማንነት ጥያቄ ነበረው ማለት ነው። ማንነት ጥያቄ ከነበረው መሬቱ ነው የሚኖረው እንጂ ህዝቡ እኮ የለም። ህዝቡ አባረዋል፣ ሌላ ሰው አስመጣ አስገብተህ። ስለዚህ የማንነት ጥያቄ ያለው ልትል አትችልም። ይሄ እየደረገ ያለው ይህ ህገ መንግስታዊ ነው በመሰረቱ። በሁለተኛ ግን ለማንም አይጠቅምም። ሁሉ በዚህ ባደረገው ነገር እየተፈረደ የሚኖር በዚህ ስቃይ ውስጥ እያለፈ ያለው ህዝብ አለ። ይሄ ስቃይ ደግሞ ተመሳሳይ ሌሎቹ የሚተርፍ ነው የሚሰማኝ። መልካም እንግዲህ ላነሳ የነበርኩትንም ጥያቄ በዛው ስለመለስክልኝ ነው ያለፍኩት። ወደ መፍትሄው እንምጣ። ብዙ አሪፍ ሾዎችን አንስተሃል። በተለይ ደግሞ ሌላው በተለይ ተመልካቾቻችንም የህግ እውቀት ያላቸውም ሌላውም ይሄ ጉዳይ ይመለከተኛል የሚለውም ሰው ከዚህ ብዙ ይማራል ብዬ አስባለሁ። እና አሁን ምናልባት አንዳንዶች እንደሚሉት መስቀለኛ ሁኔታ ላይ ነን ያለ ነው፣ መንገድ ላይ ነን ያለ ነው የሚል ሀሳብ አለ። በሌሎች ደግሞ ኦልሬዲ የተወሰነ ውሳኔ ነው ምናምን አይነት ነገር የሚል አለ። ለአንተ አሁን ያለንበት ሁኔታ ምንድን ነው እና በቀጣይስ እንዴት ቢሆን የተሻለ ሰላም፣ አሁን የተፈጠረው ሰላምን በዘላቂነት ማስቀጠል ይቻላል ብለህ ታስባለህ? ኦኬ፣ እኔ እንደ አንድ የህግ ባለሙያ የህግ ባለሙያም ብቻ ሳይሆን እንደ አንድ የህገ መንግስት ባለሙያም
ኦኬ የሕገመንግስት እና ቤዚካሊ እኔ የትምርት ውጤትም ሊሆን ይችላል ዞሮ ዞሮ አንድ ሀገር ሊቆም የሚችለው በሕግና በስርዓት ከዛ ውጭ ያለው አማራጭ በሙሉ ግዛዊ ነው ብዬ ነው ማሰበው ግዛዊ ነው ኃይል ቋሚ አይደለም ይቀያየራል ስርዓት ግን ስርዓት ነው የሚያቆመው ስርዓት ነው ለመጥፎም ለጥሩም ስርዓት ሲኖር ነው የህዝቦች ሰላም የህዝቦች ተጠቃሚነት እና ነጻ እድል ሊያስተካክል የሚችለው ብዬ ነው ማሰበው ሶ ኢትዮጵያ አሁን ካለችበት ሁኔታ ቢያንስ ሰላም እንዲሆን አገሩ ህዝቡ ወጥቶ መግባት እንዲችል ሰርቶ መኖር እንዲችል እና ማህበራው የነበረው የማህበራው መስተጋብር እንዲቆይ ኦፍ ኮርስ ብዙ አደጋ ደርሶበታል ይሄን ማስተው የነበረው በተለይ በኢንተር በሁለት ሶስት ክልሎች የነበረው የማህበራው መስተጋብር በጣም ተበላሽቷል ብዙ ጉዳት ደርሶበታል ዘሮ ዘሮ እሱም እንዲጠገን የሚያስፈልግ ከሆነ ወደ ህገ መንግስታዊ ስርዓት መመለስ አለብን ፕሪቶሪያ መፈጸም አለበት ማለት ነው በሌላ አነጋገር ሰው ህገ መንግስታዊ ስርዓቱ ስታስፈጽም አንደኛ በመትከል በመርህ ደረጃ መንግስት የሚያወጣው እሱ ነው እናቱ መንግስት የተመሰረተው በህገ መንግስት ነው ህገ መንግስቱ ራሱ የሚያፈርሰው ከሆነ ሰው የራሱ ሁሉና ጥያቄዎች ነው የሚያስቀምጠው ያለው ሰው ህገ መንግስቱ ለአንዱ የሚሰራ ለሌላው የማይሰራ የሚሆንበት እድል ከተፈጠረ ለሁሉም የማይሰራ የሚሆን እድሉ ሰፊ ነው የሚሆን በሂደት ማለት ያ እንደዛ ነው ምክንያቱ ስርዓቱ ህገ መንግስቱ በተቻለ መጠን ለሁሉ በእኩልነት እንዲፈጸም ማድረግ አለበት ማትችለው ነገር እኮ ሊኖር ይችላል የሚያስቸግር ነገር ሊኖር ይችላል በሂደት እየተፈታ ሊሄድ የሚችል ነገር ሊኖር ይችላል ግን እየቻልክ ባለመፈለግ በነገራችን ላይ ይሄን የምንለው ለፌደራል መንግስት ብቻ አይደለም ለሁሉም አካላት ለሁሉም ነው ማለት ኢሊቱም በለው ሚዲያ ላይ ያለውም በለው በተቃዋሚ ያለውም ሁሉም አገሪቱ ውስጥ ያለው ሁሉ back to the constitution ወደ ህገ መንግስቱ መልስ የሚያወጣን እሱ ነው ብሎ ማሰብ አለበት ነው ማለት ማለት አሁን አድቫንቴጅ አግኝቻለሁ የሆነ መሬት ይጃለሁ በኃይል ብሎ ህገ መንግስታዊ ስርዓቱ በዚህ በኩል ያለው እንዲናድ የሚፈልግ ከሆነ በሌላ የሚያገኘውን እሱንም እንደማያገኘው ሌላ መብቱም እንደሚያጣ ማወቅ አለበት እንዶ እዚች ጋር ግን ያው ከመፍቴው ጋር አንድ ላይ እንድታነሳልኝ ፈልጌ ነው ምናልባት ቀድም ራስም ያነሳው ነገር አለ የፖለቲካ መጫወቻ ካርታ አርጎ ይማይት ማለት የፖለቲካ ጠቀም ለማግኛ አይነት እንደ ፖለቲካ ፍጆታነት መጠቀም የሚል ነገር አንስተያልኛል የፌደራሉ መንግስት ህገ መንግስቱ ተግባራዊ እንዲሆን የሚፈልግ ከሆነ ወይም በህገ መንግስቱ መመራት በርግጠኝነት አምኖበት እየሰራበት ከሆነ ለምን ህገ መንግስቱ ጥያቄ ውስጥ እንዲገባ ይፈልጋል ለምሳሌ የአማራ ክልል ከተለያዩ ዞኖች የተውጣጡ የአማራ ክልል የአማራ ህዝብ ተወካዮች በአራት ኪሎ ከጠቅላይ ሚኒስትሩ ጋር በነበራቸው ውይይት ላይ እነሱ ካነሱ ጥያቄ ውጪ የሆነ መልኩ ህገ መንግስቱ ተደጋጋሚ አንስቶ አጀንዳ ለማድረግ ሲሞከር ነበር በተመሳሳይ ከፖለቲካ ፓርቲ አመራሮች ጋር ከተለያዩ የፖለቲካ ፓርቲ አመራሮች ጋር በተደረገው ስብሰባ በተመሳሳይ በሶስተኛ ደረጃ ከትግራይ ከተለያዩ ዞኖች ከተውጣጡ የትግራይ ህዝብ ተወካዮች ጋር በተደረገው ውይይት ላይ ህገ መንግስቱን አጀንዳ የማድረግ ነገር ይነሳል። እንደውም ገፍተው ምናልባት ነገሩ የገባቸውም ሊሆን ይችላሉ ወይም የሚያቆት ነገር ያለም ነገር ሊሆን ይችላል ህገ መንግስቱን ለመቀየርም አዝማሚያ እንዳለ የሚያነሱ ሰዎች አሉ። ለዛ ነው እንዲሚለው የሚል ነገር አለና እንዴት ታየዋለህ? ይህስ በእርግጥ መፍትሄ መሆን ይችላል የሚለውን አንድ ላይ ብታነሳ ማለት ህገ መንግስቱ የሚሻሻልበት መንገድም አለው ህገ መንግስቱ በራሱ ነው የሚያሻሽሉ ማለት ህገ መንግስቱ ኦቨር ኦል አንስቼ ጥዬ ሌላ ህገ መንግስት አመጣለሁ የምትል ከሆነ ወይል ከዛ በኋላ እንዴት አድርገ ነው ሀገሪቱ የምታቆየው የሚል ሌላ ትልቅ ጥያቄ ነው የሚሆነው ምክንያቱ ሀገሪቱ ሊይዛት የሚችለው ብቸኛ ነገር ህገ መንግስቱ ብቻ ነው ባለው ሁኔታ እኔ የምለው ህገ መንግስቱ አገሪቱ የሚያቆያት የሚችለው ህገ መንግስቱ ብቻ ነው። ያ ማለት ህገ መንግስቱ ወረቀቱ ማለት እኮ አይደለም። አሁን ህገ መንግስቱ እንዴት አድርጎ ነው ምናምን የሚል ሰው ይኖራል። ህገ መንግስቱ እንልኮ አሳሩ ስርዓቱ ምናምን ነው ሲምቦሉ ጭንቅላት ያለው ጭምር እኮ ነው። ሐሳቡ ህገ መንግስቱ ያለው ኢንስቲትዩሽንሽ አሉ እነሱ ለማጠናከር አሳሩ ለመደርጋት
ቢያንስ ደግሞ አንድ ሀገር ነን የሚል ስሜትም ለመፍጠር ብዙ የምትሰራው ነገር አለ። ሶ እሱ ብቻ ነው አገሪቱ በአሁኑ ሁኔታ አገር አንድ ላይ ነው ያለችው ሊያስብላት የሚችል እሱ ነው። ይሄን ህገ መንግስት ኦሮፍ ብጥለው ከዛ በኋላ እንዴት አርገህ ነው ሌላ ህገ መንግስት ታመጣው? ከባድ ነው። ህገ መንግስቱ አይ ይሄ ነው ማሻሻለው ሌላ ህገ መንግስት አሻሽላለሁ በዚህ መሰረት የምትል ከሆነ ደግሞ ህገ መንግስቱን ታሻሽለው በህገ መንግስት መሰረት በዚህኛው ህገ መንግስት መሰረት እሱ ደግሞ የሚሆነው ሰላም ካለ ነው። ማለት በሁሉ ወታ ላይ ጦርነት ሆኖ ህገ መንግስት ማሻሻል የሚቻልበት እድል የለም። ሰው ሰላም መሆን አለበት። የህዝብ ተወካዮች መኖር አለባቸው በሁሉ ቦታ። ትግራይ በፌደራል መንግስት ውክልና ሊኖራት ይገባል። ባይ ዘ ወይ ትግራይ አሁን ምንም አይነት ውክልና የላት። ዝም ብሎ በእምነት ነው እንግዲህ የፌደራል መንግስቱ አካል ነን እያልን ያለ ነው እንጂ በፌደራል መንግስቱ እኛን የሚመስል ውክልና የለን። ፌደሬሽን ምክር ቤት የትግራይ ተወካይ የለም። በህዝብ ተወካዮች ምክር ቤት የትግራይ ተወካይ የለም። በሚኒስትሮች ምክር ቤት የትግራይ ተወካይ የለም። ትግራይ አውት ኦፍ ዘ ፌዴሬሽን ነው ያለችው አሁን ባለው ሁኔታ። ታዲያ ማን ነው ወኪሉ የሚያስፈጽምልን? ምንም የለም። ማለት በፕሪቶሪያ አግሪመንቱ አንድ አካል የነበረው ይህን ውክልና ሪስቶር ይደረጋል የሚል ነው። እስካሁን ግን የለም። ስለዚህ ይህም ባለበት ሁኔታ እንድ ስቲል ደግሞ በዚህ ላይ የህገ መንግስት አሻሽላለሁ ብትል በጣም ከባድ የሆነ ችግር ይፈጠራል ብዬ ነው የማስበው። ስለዚህ መጀመሪያ ባለው ህገ መንግስት ህግና ስርዓት ወደሚከበርበት፣ ሰላም ወደሚመጣበት፣ መረጋጋት ወደሚመጣበት ሁኔታ መመለስ መቻል አለበት ነው የምለው። ይሄ እንዲመጣ ደግሞ ህገ መንግስቱ ቢያንስ በመሰረታዊ ነገሮች መፈጸም አለበት። መሰረታዊ ነገር ማለት ነው አንደኛ የክልሎቹን የቴሪቶሪያል ኢንተግሪቲ በምንም መልኩ በፌደራል መንግስት ሊያዝ አይችልም፣ በምንም መልኩ በሌላ ክልል ሊያዝ አይችልም። እንደዛ የለም፣ እንደዛ የሚባል ስርዓት የለም፣ እንደዛ የሚባል አሰራር የለም። የፌደራል መንግስት ኤኒዌር ነው ያለው። የፌደራል መንግስት ተሪተሪ የለው። ማለት ተሪተሪ የክልሎች ነው፣ ግን ደግሞ በክልሎች ያሉ ህዝቦች የፌደራል መንግስቱም ክልሉም ያስተዳድራል በየስልጣናቸው እንጂ የሆነ ፌደራል መንግስት የሆነ ተሪተሪ ይዞ ሊያቆይበት የሚችል ምንም አይነት አሰራር የለም። ሶ ይሄ ትክክል አይደለም። ወደ ህገ መንግስታዊ ስርዓቱ መመለስ አለበት ብዬ አስባለሁ። ሶ ዘ ኦንሊ ፓዝዌይ እኔ የሚታየኝ ዘ ኦንሊ ፓዝዌይ ወደ መረጋጋት፣ ወደ ሰላም፣ ወደ ተሻለ ነገር አገሪቱ መሄድ የሚፈለግ ከሆነ ብቸኛ አማራጯ ያለው ህገ መንግስት በተለይ ቢያንስ መሰረታዊ ነገሮቹ መፈጸም መቻል አለባቸው። ከዛ በኋላ የሚጎድሉ ነገሮች ነው ይችላሉ። የሰብአዊ መብት ማስከበር ያው በሂደት እየተሻሻለ ሊሄድ ይችላል። መሰረታዊ የሆኑ ነገሮች ግን መንግስት ደግሞ ማድረግ የሚችላቸው ነገሮች ማድረግ መቻል አለበት ብዬ ነው የማስበው። ከዚህ ውጭ ያለውን ሌላ ጨዋታ ሌላ ችግር እየፈጠረ የሚሄድ ነው የሚመስለኝ። ምክንያቱም ማቆሚያም የለውም አንደኛ፣ ሁለተኛ ህገ መንግስት ኢን ፕሪንሲፕል ትክክል አይደለም፣ ህገ መንግስታዊ አይደለም፣ በመርህ ደረጃ ህገ መንግስታዊ አይደለም። ስለዚህ ይሄ የት ነው የምታቆመው የሚል እንደ አንድ የመጀመሪያ የሚያንዳልጥ ነገር አለ አይደል? ስሊፐሪ ስሎፕ የሚሉት እንደዛ አይነት ነው። እንዴ ታንዳልጣለህ ግን አታቆምም። ከዛ በኋላ ዝም ብሎ መሄድ ነው ማለት በቃ እንደዛ ነው። አሁን ሙስና እንደዛ ነው። የመጀመሪያ አንድ ብር ስትቀበል በቃ ይሄ ሞራል ይሸረሸራል አይደል? ከዛ በኋላ ጀስቲፋይ ነው የምታደርገው። በዚህ ስለሆነ በዚህ ነው የተቀበለው። አዎ ይገባኛል አይነት ማለት ነው። እንዲህ ስለሰራሁ እንዲህ ስላደረኩ እንደዚህ የሚል ጀስቲፋይ እያደረግ ትሄዳለህ። አታቆምም ከዛ በኋላ። ይህም አንድ ህገ መንግስቱ በግልጽ ያለውን የህገ መንግስት ማዕቀፍ ስትጥሰው ከዛ በኋላ በመጣስ አገኛቸዋለሁ የምትላቸው ነገሮች እየታዩ ይሄዳሉ። ስለዚህ አታቆምም። መጨረሻ ግን እሱ ራሱ ይበላል። ምክንያቱም ከስርዓት ውጭ ራስ ነው እየወጣ ያለዋ። ከስርዓት ውጭ ከወጣ የት ነው የምታቆመው? ህገ መንግስት ከሁሉ በላይ የሚጠቅመው ለገዢዎቹ ነው፣ ለአስተዳዳሪዎቹ፣ ለባለስልጣኖቹ። ምክንያቱ ህገ መንግስት ከሌለ በምንድን ነው ሀገሩ የሚያስተዳድሩት? የውጭ ኃይሎችን በሚመለከት ለምሳሌ የኤርትራ መንግስት ጦር የትግራይን የኢትዮጵያን ሉዓላዊና ህገ መንግስታዊ ግዛት ይዟል ወይም ቆርሶ ወስዷል በኃይል። ይህንንስ እልባት ለመስጠት አሁን እንደውም
አንዳንዶች ወደ ሌላ ጦርነትም ሊያመራ ይችላል የሚል ስጋትን እንደፈጠረ የሚነሳበት ሁኔታ አለና ከማረቅ አንጻር ምን አይነት መንገድ መከተል ያስፈልጋል? በተለይ ከህግ አንጻር ወል አሁን ከህግ አንጻር ስናየው አንድ ሀገር ያስተዳድር ያለው ፓርቲ ወይም ኃይል ቤዚካሊ ህገ መንግስቱ የሚያስከብር ግዴታ እሱ ነው። ሶ ኤክስፔክት አድርጋለህ ህገ መንግስቱ በህገ መንግስቱ መሰረት እና በኖርም አንጻርም ስታየው በአለም ፊት በአለም ህግ የተለመደ ማለት አገሮች የሚጣሉት ወሰደብኝ ተሪተር ወሰደብኝ በሚል ይጣላሉ እንጂ አንደኛው ሀገር ሌላኛውን ሀገር የቆረሰ የወሰደ ሌላኛው ዝም የሚልበት ወይም ደጋፊ የሚሆንበት ክስተት የታየ አይመስለኝም። እኔ አላየሁም አላነበብኩ እንደዛ አይነት ታሪክ። ሶ ኤክስፔክቴሽኑ እንደዛ ያን ያስከብራል የሚል ነው ኤክስፔክቴሽኑ። ከዛ ውጭ ያለው ደግሞ ማለት እኔ ትግራይ በሰላም አማራጮች በጣም መጠቀም አለብን ብዬ ነው ማሰብ ምልህ ከዚህ በኋላ ጦርነት ማለት በተቀደደልህ ቦይ የፈሰስክ ልትሄድ አትችል። ሶ ስትራቴጂክ ኢንትረስት እና መሰረት አድርገን ከሁሉ ጎረቤት ሰላም መፍጠር አስፈልጊ ነው ብዬ ነው ማሰብ ወዳጅነትን ወዳጅነት ነው መፍጠር ያለብን። ያ ማለት ኮንስፓየር ማድረግ አይደለም። ኮንስፓየር ማድረግ ሌላ ችግር ነው ራሱ የሚያመጣ። ግን አትሊስት ወደ ሰላም መምጣት አስፈልጊ ነው ብዬ ነው ማለት ነው። ወንድማማችነትን ማጎልበት ወደ ሰላም መምጣት ሰላማዊ በሆነ መንገድ ችግሮቹን እንዲፈቱ የማድረግ ምናቱ መንግስታት እኮ ዘላቂ አይደለም። ሶ ለህዝቡ ነው ችግር ፈጥሮበት የሚሄዱ እንጂ ዞሮ ዞሮ የጊዜ ጉዳይ እንጂ የሆነ መሬት በኃይል ይዞ ለመኖር የሚችል ኃይል አለ ብያል ወስደ። አቶ ገብረ መስቀል እንግዲህ በመቀሌ ዩኒቨርሲቲ የህገ መንግስት ተመራማሪና ምሁር ነህ። ስለሰጠኝ ጊዜ እና ባነሳናቸው ወደሰ ጉዳዮች ላይ ከኔም ከተመልካቾቻችን ጋር ቆይታ ስላደረግ እጅግ አድርጌ አመሰግናለሁ። አይ ሆፕ በሌላ ጊዜ ደግሞ በዚሁ አይነት ግን ደግሞ በሌላ ርዕሰ ጉዳይ ማለት በህገ መንግስቱ ዙሪያ የምንገናኝ ይመስለኛል። እናም ተስፋ አደርጋለሁ። ለዛሬ ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። አድማጭ ተመልካቾቻችን እስካሁን በነበረን ቆይታ እንግዲህ በርካታ ሀሳቦች ተነስተዋል። ከነኛ ሀሳቦች የተወሰኑትን እንግዲህ ለማንሳት እሞክራለሁ። እንዳጠቃላይ ወደ ህገ መንግስቱ ባደሉ ሀሳቦች ላይ እንግዲህ ህገ መንግስቱ ማለት የፕሪቶሪያ ስምምነት ማለት ሌላኛው ህገ መንግስት ነው ማለት ህገ መንግስቱን የሚደግፍ እንጂ ህገ መንግስቱን የሚቃረን አይደለም። ችግሩ በአግባቡ ተግባራዊ ያለማድረግ ነው የሚል ሀሳብ አንስቷል አቶ ገብረ መስቀል። ሌላው እንግዲህ ግጭቶችን መቀነስ የሚቻለው ህገ መንግስታዊ እምነት በተግባር ሲገለጽ ነው። ስለዚህ ህገ መንግስትን በተግባር ወይም ህገ መንግስቱን በስራ ላይ በመዋል ግጭቶችን መቀነስ እንደሚቻል ይገለጻል ሁኔታ አለ። የፕሪቶሪያው ስምምነት የህዝቦችን የራስን በራስ ማስተዳደር መብትን ጨምሮ በህገ መንግስቱ የተጠቀሱ ሌሎች መሰረታዊ መብቶችን የሚያከብር እንደመሆኑ መጠን ይህንን በስራ ላይ መዋል ቢቻል በሀገራችንም በአጠቃላይ በአካባቢውም ዘላቂ ሰላምን ማምጣት የሚቻልበት ሁኔታ ይፈጠራል የሚል ጠቅለል ያለ ሀሳብን ሰጥተውናል። ሌሎች ቴክኒካል የሆኑ ከህግ ጋር የተያያዙ ጉዳዮችን ማለትም አንድ ክልል የሌላን ክልል ግዛት መውሰድ እንደማይችል፣ በክልል ውስጥ የሚኖሩ ዜጎች ወይም ህዝቦች የመብትና በተለይ ደግሞ ከሌሎች የፖለቲካ ጉዳዮች ጋር የተያዙ ጥያቄዎች ካላቸው እዛው ክልል ውስጥ ሆነው መብታቸው የሚከበርበት ሁኔታን ህገ መንግስቱ እንደሚፈቅድ የጠቀሱበት ሁኔታ አለ። በአጠቃላይ ባደረግነው በዚህ አጭር ውይይት ብዙ ቁም ነገሮችን እንደገበያችሁ ተስፋ እናደርጋለን። አብራችሁ ስለቆያችሁ እያመሰገንኩኝ በቀጣይ በሌላ ርዕሰ ጉዳይ ከሌላ እንግዳ ጋር አብረን የምንመለስ ወይም የምንገናኝ ይሆናል። ለዛሬ ስላዳመጣችሁን፣ ስለተከታተላችሁን፣ ውድ ጊዜያችሁን ስለሰጣችሁን በማመስገን ውይይታችንን እዚህ ጋር እንቋጫለን። ሰላም።